ውድ ተመልካቾቻችን እንደምንከረማችሁ ባሳለፍነው ሳምንት በነበረው ድንቅ አገር እንደተመቻችሁ እንደተዝናናችሁ ተስፋ አደርጋለሁ በዚህ ሳምንት ደግሞ የት ደረስክ የት ወንክ ምን ልታሳየን ነው እስቲ ንገረን ካላችሁ አሁን የምገኘው በደቡብ ኢትዮጵያ ክልል በውርጂ ዞን ነው እንደ ከዚህ ቀደሙ አንዳንድ ቦታዎች እንደምንጀምረው በባህላዊ ጭፈራ ነው ይህ ግን ለየት የሚያደርገው ውድ ተመልካቾቼ ውርጂ ዞን ውስጥ ወንድ ልጅ ሲገረዝ ሰብሰብ ተደርጎ ብዙዎች ሆነው ከ50 20 200 ሊሆን ይችላል ከዛ በላይም ሊሆን ይችላል የአካባቢ ልጆች ሲሰበሰቡና ግርዝ ሲደረግ አንድ ላይ ነው በሰባት አመት አንድ ጊዜ ግርዝ ይደረጋል ግርዝ ሲፈጸም ታዲያ የተለየ ባህል አላቸው ይበላል ይጠጣል እርድ አለ ሁሉም አለ ታዲያ ይሄ ግርዝ ለየት የሚያደርገው ሁለት ወር ሙሉ ነዛ ወጣቶች ነዛ ህጻናቶች አንድ ቤት ውስጥ አንድ ቦታ ላይ ሆነው ይቀለባሉ በየጊዜው ቅቤ ይቀባሉ ነዛ ህጻናቶች ቁስላቸው እስኪድን ድረስ ፈጽመው ከዛ ቤት አይወጡም ውድ ተመልካቾች ይህ የቡርጂ ስርዓት ከግርዙ ድነው ሲወጡ የሚያደርጉት ባህላዊ ጭፈራላችሁ ይህን ባህላዊ ጭፈራ ዛሬ እነዚህ ወጣቶች ሊያሳዩን ነው ተመልከቱን ጋብዘናችኋል ሀገር የህዝቦይ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው ከ86ቱ ብሔር ብሔረሰቦች ውስጥ አንድ ወደ ሆነው ወደ ቡርጂ ብሔረሰብ አቀናን ቡርጂ ብሔረሰብ በቡርጂ ዞን የሚገኝ ሲሆን በደቡብ ኢትዮጵያ ክልል ውስጥ ካሉን 12 ዞኖች ውስጥ አንዱ የቡርጂ ዞን ነው ውድ ተመልካቾቻችን የቡርጂ ማህበረሰብ ጋር ተገኝተን ለዩ የሆነውን ባህሉን ታሪኩን የቱሪዝም መዳረሻውን ውብ የሆነውን የተፈጥሮ ገጽታውን ያለውን መስህብ ልናስተዋወቃችሁ አብረናቸው ደግሞ በድንቅ አገር ጨዋታ ከጎኔ በመታያቸው ተወዳዳሪዎች ልናጫውት ወደድን ድንቅ ጊዜን ከኛ ጋር ታሳልፋላችሁ ዳናችሁ ስማችሁን ፍሮዲያ ኃይሉ ፍሮዲያ ኃይሉ ማንደፍሮት ማርቻ ማንደፍሮት ማርቻ
የግሩፓችሁ ስም? ወነንጋያና። ወነንጋያና ምን ማለት ነው? በእናትህ እንዴት ደስ ይላል። ወነንጋያና ማለት የቡርጂ ዘመን መለወጫ ነው። በየካቲት 12 ላይ የሚከበር በድምቀት ነው የሚከበረው። ቱሪዝም ይታወቅበታል። ሀገርን የምናስተዋውቅበት ትልቁ አሻራችን ነው ብለን የምናስበው ነው። በጣም አመሰግናለሁ። ጥሩ አገላለጽ ነው። ከእናንተ ስም ደግሞ ልጀምር። መንግስቱ አበበ። መንግስቱ አበበ። ያንቺ? ናኒያ አብዱልቃድር። ናኒያ አብዱልቃድር። የግሩፓችሁ ስም አላላችሁ? ምን ሞና። ምን ሞና ማለት ነው? ምን ሞና ማለት እንግዲህ ተፈጥሯዊ የሆነ ዋሻ ነው። ያ ማለት ቃላቱ ሁለት ነው በውስጡ ያለው፣ ምን እና ሞና የሚለው ቃላት አለ። ምን ሞና ማለት ምን ማለት ቤት እንደማለት ነው በእኛ በቡርጂ አጠራር። ሞና ማለት ደግሞ የከብቶች በረት። ምን ሞና የሚገኘው ደግሞ በቡርጂ ዞን በየቦኖ ቀበሌ በምን ሞና ስም ነው። ስትሄድ እንደ ፎቅ ወይም እንደ ግራውንድ ፕላስ ያለ ተፈጥሯዊ የሆነ ድንጋይ ነው። በጣም አመሰግናለሁ። ውድ ተመልካቾቻችን፣ እነሱ ባለን ቅርስ ባለን ሀብት ስም ነው፣ እነሱ ደግሞ ባለን ዘመን መለወጫ ስም ነው። ያ ማለት ሁለቱም የቅርሶቻችን ያለን የሀብቶቻችን ያለን የአብሮነቶቻችን። ቡርጂ ከመጣችሁ በዚህ አብሮነት በዚህ አንድነት ከእኛ ጋር ትቀጥላላችሁ። ኑ ቡርጂን እናልማ። እንቀጥላለን። አስራ አራት ጥያቄ ነው ያላችሁ። አንድ ጥያቄ ከሀምሳ ከሀምሳ ነው። በየመሀሉ ቦነስ ሊመጣ ይችላል። ስለዚህ እድል እናንተ ሰጣለሁ። አንድ ጥያቄ አንድ ደቂቃ ነው ያላችሁ። ቦነስ ጥያቄ ብቻ ነው ደውላችሁ መጠየቅ ምችሉት። ተግባባት። ወደ ጥያቄያችሁ ጥያቄ ቁጥር መምረጥ ትችላላችሁ። አንደኛ ጥያቄ ቁጥር አንድ። እንዴት አይነት ፈታኝ ሰው ነህ! ጥያቄ ቁጥር አንድ የምስል ጥያቄ ነው። ይህን ምስል ታያለህ፣ የት እንደሚገኝ ትነግረኛለህ። እሺ፣ አፋር ክልል ምንድን ነው የምትባለው? ምንድን ነው የሚባለው? ስሙን ትነግረኛለህ፣ የት እንደሚገኝ ሙሉ አድራሻውን ትነግረኛለህ። ምስሉ እንደሚገኘው አፋር ክልል ሀዳር በሚባልበት ቦታ ነው። እሺ፣ ስሟ አውስትራሎፒቲከስ አፋሪነስ ትባላለች፣ ወይንም አርዲ ፒቲከስ። በትክክል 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 መልሶታል። 50 ነጥብ። ተመልካቾቻችን ይህንን ጥያቄ መልሰው 50 ነጥብ አግኝተዋል። እሺ ጥያቄ ቁጥር ምረጡ። ጥያቄ ቁጥር 14 ጥያቄ ቁጥር 14 በቡርጂ ማህበረሰብ በስፋት የሚመረተው የእህል ምርት ጥቀስ። አንደኛ ጤፍ። አንደኛ ጤፍ። ሁለተኛ ቦሎቄ። ሁለተኛ ቦሎቄ። ሶስተኛ በደጋ አካባቢ የሚገኙ የእንሰት ቡላዎች። ቡላ። ውድ ተመልካቾቻችን በአግባቡ ያሰጠዋል። አንድ ጨምርልኝ። 50 ነጥብ ያሰጠዋል እኮ። ምን አለ በቆሎ ብትለኝ፣ ምን አለ በቆሎ እንኳን እኛ ጋር የማይመረት ምን አለ? መቶ እኮ እዚህ መሬት ላይ ዝም ብሎ መበተን እኮ ነው። ከተበተነ ሁሉም ይሰጣል። ተመልካቾች ሁሉም ነገር አለ። ኑ ቡርጂን እናልማ። እንቀጥላለን። ወደ ቀጣይ ጥያቄ። ጥያቄ ቁጥር ሶስት ቡርጂን ከሚያጎራብቱ ዞኖች ውስጥ ሶስቱን ጥቀስ። ኮሬ ዞን አማሮ። ኮሬ ዞን አማሮ ኬሌ። እሺ። ኮንሶ ካራቴ። እሺ። ኮንሶ። እሺ። ዞን ካራቴ። ኮንሶ ዞን። ሌላ? ሌላ ቦረና ዞን። ቦረና ዞን። ቦረና ዞን። ተመልካቾቻችን 50 ነጥብ በአግባቡ ይገባቸዋል። 50 ነጥብ በአግባቡ ይገባቸዋል። ውድ ተመልካቾቻችን ድንቅ አገር በድንቅ ሁኔታ እንደቀጠለ ነው። እንቀጥል። አንድ ነጥብ መሳት ዋጋ ያስከፍላል። ወደ ጥያቄ ምረጡ። ጥያቄ ቁጥር 12 በቡርጂ ዞን መቀመጫ የሆነችው ሶያም መች ዓመተ ምህረት ተቆረቆረች? ይቺ ከተማ ማን ቆረቆራት? 1950ዎቹ 1950ዎቹ የሚባል ነገር የለም። ተቆረቆረችበት ዓመተ ምህረትን ጠቅ። ከዛን ማን እንደቆረቆራት ጠቅ። የቆረቀረው አቶ ግራዝማች ተከብሩ ግራዝማች ዳምጤ
የተከበሩ ግራዝማች ደምቴ ይሄ ያሰጠዋል ግን ያኛው 1956 ዓመተ ምህረት አይደለም አንድ ደቂቃቸው አንድ መጨረሻ ድልስት 1955 ተመልካቾቻችን ሰላም ከተማ የተቆረቆረችው 1955 አይደለም ተመልካቾቻችን 1955 አይደለም እናንተስ ሞክርታላችሁ አዎ እሺ 1954 ዓመተ ምህረት ነው የተቆረቆረችው አይደለም ናሴ 6ም አይደለም የተቆረቆረችው 1958 ዓመተ ምህረት ምረጡ 6 ጥያቄ ቁጥር 6 የቡርጂ ብሔረሰብ ቋንቋ ምን ተብሎ ይጠራል ዳሸቴ ተመልካቾቻችን ዳሸቴ 150 ሆናችኋል 150 ሆናችኋል ተመልከቱ እዚህ 75 ናቸው ጋር ችግሬ ለምላሽልፋለ ምረጡ ጥያቄ ቁጥር 10 ጥያቄ ቁጥር 10 ተመልካቾቻችን ምስል ጥያቄ ነው የስ ነው ምን ይባላል እሳቴ ጋሙራ የት ነው ስሙ ምን ይባላል አፋሪ ክልል አሽተስ በአፋር ክልል ነው የሚገኘው ስሙ ምን ይባላል እኔ አላውቅም ወስኗ እኔ ናገራችሁ ምታውቁ እሳቴ ጋሙራ ተው አላህ አፍራ 5 ሰከንድ ይቀራቸዋል 10 ሰከንድ ይቀራቸዋል 5 ሰከንድ እይ የመጨረሻ መልሳችሁ ይላስ ይከፋ ሀ አልመለሱትም ተመልካቾች 5 ነጥብ ለማግኘት ኦኬ ይሄ ኤርታል ላይ ነው የሚባለው አፋር ክልል የሚገኝ ኤርታል ላይ ነው የሚባለው አፋር ክልል ነው የሚገኘው እና መሰግናለን ድንቅ አገሮች ነን ኤርታል ላይ ነው የሚባለው በአፋር ክልል ነው የሚገኘው ውድ ተመልካቾቻችን ቀጣይ መዳረሻችን የቡርጂ ዞን ሶያማ ከተማ አደባባይ ላይ እዛ እንገናኛለን አባር አንገበር ሸሰም ጅባ አወር ሸሰም አወር አማር ብራን ጋ አልቻልኩም ባዋ ነው ዘለ ማይረዛ አልቻልኩም አረ ነይ በእናትሽ አልቻልኩም ነይ አይዞሽ ወያን እንኳን ያዳሽ አም ከራከረነ ፈቃሽ ረጋብለሽ እሺ ፈቅሽ ያጣ ማውቂ ከሰደን ጉዳ ከመንጀ በቃፋ ለተብ አንደኛ ነሽ ምንም ማድረግ አልችልም አባርጉ እ ወዳ ታይንከ ያዳ እንዳይ ደክማት አደረጋችሁ ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው
ዛሬ ደግሞ ለየት ተወዳለ ቦታ እጃችሁ ሄድኩ ከተምኩ። ተመልካቾቻችን አሁን የምንገኘው በደቡብ ኢትዮጵያ ክልል ከ12ቱ ዞኖች አንዷ የሆነችው ቡርጂ ዞን ላይ ሶያማ ከተማ ላይ እንገኛለን። ብዙ ወጎች እናወጋለን። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽህፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር ለእናንተ የምናደርሰው ዝግጅታችን እንደቀጠለ ነው። ድንቅ አገሮች ነን። አሁን ደግሞ የዞኑ ዋና አስተዳዳሪ አጠገቤ ይገኛሉ። እሳቸውን ታውቄ ከእሳቸው ጋር ትንሽ ቆይታ እናደርጋለን። እንደምን አሉ? እግዚአብሔር ይመስገን። ሰላም ነው? ሰላም ነው። ደህና ደህና። አሁን ባለው እርሶ ጋር የተወሰነ ቆይታ ለማድረግ ያክል ስሞትን ቢነግሩኝ። እኔ ስሜ ዳኜ ዶ ይባላለሁ። የቡርጂ ዞን ዋና አስተዳዳሪ ነኝ። በጣም አመሰግናለሁ። ዞን ስትሆን የመጀመሪያ አስተዳዳሪ ነው። እንደ ሀገር ከለውጡ በኋላ በዞኑ ላይ የተሰሩ ስራዎችን የተወሰነ ያው በጣም ጥሩ። ያው ቅድም በመግቢያ ላይም እንዳልከው የቡርጂ ዞን አሁን ከደቡብ ኢትዮጵያ ክልል ካሉ 12 ዞኖች መካከል አንድ ነው። የምትገኘውም እንግዲህ ከአዲስ አበባ ወደ 556 ኪሎ ሜትር አካባቢ ነው። በተለያዩ መንገድ ወደዚህ መምጣት ይቻላል። ከአዲስ አበባ ተነስተህ አዋሳን ድላ አድርገህ በሀገረ ማርያም በኩል መጣት ይችላለህ። እዚህም ይቻላል፣ በኮሬ በኩልም ይቻላል። ስለዚህ እኛ ያለንበት መልካም ምድር በጣም ቆንጆና ጥሩ የአየር ንብረት ያለበት ነው። አካባቢው ደጋ ወና ደጋና ቆላን አማክሎ ያለ ነው። አርሶ አደሮቻችን እንግዲህ የሚያመርቱትንም ምርት ማኛ ጤፍ የሚገኝበት አካባቢ ቢኖር ቡርጂ ነው። ቡራ ቡርጂ ቦለቄ የሚገኝበት አካባቢ ቢኖር ቡርጂ ነው። የበቆሎ ሌሎችንም የእንስሳት ምርቶችንም በበቂ ሁኔታ የሚገኝበት ነው። እኛም እንግዲህ ከለውጡ መንግስት ጋር ብዙ ስራዎችን የሰራ ነው ያለ ነው። የቡርጂ ህዝብ በተደጋጋሚ ሲጠይቅ ከነበረበት ከልዩ ወረዳነት ወደ ዞን ያደግንበት ከለውጡ መንግስት ጋር ጀምሮ የከተማ አስተዳደርነትን አግኝተናል። የተወሰኑ አሁን ጅምር ስራዎችም አሉ። ከዛ ባለፈ እንደኛ አካባቢ በጣም እኛ የረከንበትን ያገኘ ነው አንዱ ሰላማችንን ነው። ሌሎች የመሰረተ ልማት ጥያቄዎችንም በተሻለ መጠን የተመለሰ ይሆናለው። በቅለ ተያዙ ስራዎችም ብዙ አሉ። አንዱ እንደኛ አካባቢ እንግዲህ ከጤና ጋር ተያይዞ በጣም ብዙ ችግር ነበረበት አካባቢ ነው። በቅርበት ሆስፒታል አልነበረንም። የመጀመሪያ ሆስፒታልም ያገኘንበት ጊዜ ነው ያለው። የመብራት ደራሽነት በእርግጥ ከተማዋ የ24 ሰዓት መብራት እና ውሃ ሌሎች ተቋማት ያሉበት ቢሆንም በበቂ ሁኔታ ደግሞ በገጠሩ አካባቢ መብራት አልደረሰም ነበር። ልክ የለውጡ መንግስት ከመጣ በኋላ የተወሰኑ ቀበሌያት አካባቢም ተጨማሪ የመብራት ዝርጋታዎች ደርጎ የተወሰኑ መብራት ያገኘበት ሁኔታ ነው ያለውና ቀሪ አካባቢዎችም ደግሞ በጥናት አሁን ወደ መንግስት እያደረገ ያለበት ሁኔታ በቀጣይም ወደ ትግበራ የሚገባበት ሁኔታ ነው ያለውና ከዛ ባለፈ ራስን በራስ የማስተዳደር መብት ከዚህ ቀደም ከመወራበት አሁን በተግባር የተረጋገጠ የመጣበት ነው። ህብረተሰቡን ደግሞ በዛ ልክ ያሳተፈው መሄድ ነው የሚያስፈልገውና ስለዚህ ብዙ ትሩፋት ነው ያገኘናል ነው ለማለት ፈልጋለሁ። ውድ ተመልካቾቻችን ድንቅ አገር በድንቅ ሁኔታ እንደቀጠለ ነው። አሁን ያለነው ብታምኑም ባታምኑም ቡርጂ ዞን ላይ ነው። ውድ ተመልካቾቻችን ሁለተኛ ዙር ላይ ውድድር ላይ ደርሰዋል። ሚኒሞናዎች 50 ነጥባቸውን በሁለተኛ ዙር በመሮጥ እፍስ አድርገው ቀጥለዋል። ውድድሩን አጧጥፈውታል። 100 ነበራቸው፣ 150 ነጥብ ይዘዋል። እነሱ አሁንም በ25 ይሁን እንጂ መምራት አናቆምም ብለው በ175 ነጥብ፣ ዋናን ካያናዎች ደግሞ በ175 ነጥብ እየመሩ ነው። ማን ነጥቡን ያስጠብቃል? ወደ ጥያቄው ላለው እድል ለእናንተ ነው። ጥያቄ ቁጥር ምረጡ። 8 ጥያቄ ቁጥር 8 የምስል ጥያቄ ነው። አጼ ቴዎድሮስ ጌታ ና ማለት ነው። ፈጣሪ ነው የቀረኝ። አጼ ቴዎድሮስ ይሄን አጼ ቴዎድሮስ ገብረ ኃይለ ሥላሴ አይታው ንገረኝ። ገብረ ኃይለ ሥላሴ ገብረ ኃይለ ሥላሴ አይደለም። ውድ ተመልካቾች አካባቢያችንን ምን ያክል እናውቃለን? ገብረ ኃይለ ሥላሴ አሉ፣ አጼ ቴዎድሮስ አሉ አይደለም። ይህንን ከመለሳችሁ 25 ነጥብ ሰጣችኋል። ንጉስ ካወጦና ሁለት ጊዜ አላሰበችም። 25 ነጥብ ቦነስ ያገኛል።
ጥያቄ ቁጥር የፈለግሽው አራት ጥያቄ ቁጥር አራት በቡርጂ ዞን በስፋት የሚቀርቡ ባህላዊ ምግቦች መጠጦች ውስጥ የተወሰኑትን ከሶስት በላይ ከተቀስክልኝ እሰጣለሁ። ባህላዊ ምግብና መጠጥ አንድ ላይ ንገረኝ ስማቸውን። እሺ ሩኬ ሩኬ ቡንዴ ቡንዴ ፍቄ ፍቄ አርከሌ አርከሌ ጉርዶ አረበናታቹ አምሳነት አምሳነት። ተመልካቾቻችን ቡርጂዎች ጋር ስትመጡ እነት ለመናገር የማያልቁ ናቸው። ከዚህ በላይ ብዙ አለ ግን ድንቅ አገር ስለሆነ ተወሰነውን አውጥተን ለእናንተ አድርሰናል። ይሄ ሁሉ የባህል ምግቦች አሉ። በኋላ ወደ ፈታኙ እንሄዳለን። ጥያቄ ቁጥር ሁለት ሁለት በቡርጂ ዞን ከሚገኙ ተፈጥሯዊ ሰው ሰራሽ እንዲሁም ታሪካዊ መስህቦች ውስጥ ሶስቱን ጥቀስ። ሰው ሰራ ኦዳቴ ታሪካዊ ምን ምን አለ? አርካሎ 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 በያል። እሺ ሌላ ቅርሶች አሉን መስህቦች አሉን እዚህ ዞን ውስጥ አሉ? እሺ ንገረና። ልዋ ልዋ። እሺ 30 ሰከንድ። ተፈጥሯዊ አዎ ተፈጥሯዊ አዎ ትክል ድንጋይ። እሺ ሚኒሞና ሚኒሞና አዎ ስማችሁ ራስ እኮ ሚኒሞና። ሃይክ ሃይክ ምን ከላላ ሃይክ ከላላ ሃይክ። ተመልካቾቻችን ከሶስት በላይ መልሶልናል። 50 ነጥብ በአግባቡ ይገባዋል። ያይ ቁጥር ስንት? 9 ላጎ ግርዛት ስርዓት ከሌሎች አከባቢዎች ሚለየው በምን ምክንያት ነው? ታብራራልኛለህ? በእኔ ልመልስ? መልስ ይችላል። እሺ ላጎ ሚለየው ከሌላው ሌላ ጋር ድግስ የለም ሰርሞኒ። እኛ ጋር ሰርሞኒ ይደረግና ይዘፈናል ይጨፈራል። አክስት መጣ ትጠይቃለች። ቅቤ መቀባባት አለ። ጌጣጌጦች ሽልማቶች አሉ። ይሄ ደግሞ ላሌ ይባላል። ይሄ ነገሮች ይለያሉ ከሌሎች። ሌላ ጋር 7 ቀንም ሌሎች ቀንም ሊሆን ይችላል። ቀን ተቆርጦለት እኩያዎች ተጠራርቶ አንድ ቤት ነው ለብቻቸው የሚገቡት። ዱ ይባላል ወይንም ኦላ ቤት ነው ተዘጋጀ። ምን ያክል ልጅ ነው እንት የሚቀበም እንት የሚለው? ባለው በአካባቢ ባለው በቁጥር ነው የሚደረገው። ግን እስከ 100 ማያ እስከ 200 ካለ በክረምቱ ነው የሚደረገው። ከስንት በላይ ነው መሆን ያለበት? እድሜያቸው ነው። እስከ ስንት በላይ ነው የሚገረዘው? እድሜያቸው ከ12 እና ከዛ በላይ ትላልቅ ልጆች ናቸው የሚገረዙት። በትክክል ያሰጠዋል። በትክክል ያሰጠዋል። እዚህ ያለን ሴርሞኒው በጣም ብዙ ልጆች በአንድ ጊዜ በአንድ ወቅት ተሰብስበው በጣም የተለየ ስርዓት አለን። ኑ ቡርጂ ዞንን ቱባ ባህሏን አብረን እናሳድግ አብረን እናልማ። እኛ ድንቅ ሀገሮች ነው። ቀጣይ መዳረሻችን ኦለቴ የቡርጂ ባህላዊ ቤት እዛ እንገናኛለን። 1 2 3 ስሜ ማን ልበል? ስሜ ደጀን ይፈጠን እባላለሁ። የስራ ድርሻዬ የቡርጂ ዞን መንግስት ኮሙኒኬሽን መምሪያ ኃላፊ ተወካይ ነኝ። ዞኑ አዲስ ከመሆኑ አኳያ ለማስተዋወቅ የተሰሩ ያሉ ስራዎችን ጠቅላላ አድርገህ ብትነግረኝ። በጣም አመሰግናለሁ። በቅድሚያ ግን እናንተ ድንቅ ሀገሮች ቡርጂ ዞን ድረስ ረጅም ኪሎ ሜትሮችን አቆራርጣችሁ አንድነትን ለማጠናከር የምትሰሩት ስራ በጣም ላመሰግን እወዳለሁ። ምክንያቱም በበርካታ ፕሮግራሞቻችሁን አጋጣሚ ሆኖ እከታተላለሁ። አንድነትን፣ ቋንቋን፣ ባህልን፣ ወግን በማስተዋወቅ ረገድ ሰፊ ስራ እየሰራችሁ ነው። በርቱ ለማለት እወዳለሁ። ከዚህ በመቀጠል እንደ ቡርጂ ዞን መንግስት ኮሚኒኬሽን በሚዲያው ዘርፍ
የአካባቢውን ሁለንተናዊ ገጽታ ለማስተዋወቅ የምናደርገው እንቅስቃሴ አለ። ባለሙያዎቻችንን አጠቃላይ እኔንም ጨምሮ የሚዲያ አጠቃቀም ግንዛቤ በመስጠት በኢኮኖሚ በማህበራዊና በፖለቲካዊ ዘርፍ ምን አድርገን ነው ቡርጅን ለሌሎች ማስተዋወቅ የሚገባው የሚለውን ሰፊ ስራ እየሰራን ያለንበት ሁኔታ አለ። ከዚህ በተጨማሪ ደግሞ ልክ እንደናንተ አይነት የሚዲያ ላይ የሚሰሩ ሰዎችን ኢንቫይት በማድረግ ለምሳሌ እንደ ወናንካያና ቀድም በጨዋታችንም ስናይ እንደነበረው የቡርጅ ዘመን መለወጫ በዓል ነው። በዚያ ላይ እንዲመጡ በመጋበዝ በዚህ አጋጣሚ እናንተም ለቀጣይ እንድትመጡ ይያልኩ እንዲመጡ ያደረግን ያለውን ከበስተጀርባ የምታዩት ጤፍ ክምር አለ። ቡርጅ እንግዲህ በጤፍ በነጭ ጤፍ በቡራቡርጀ ቦለቄ በሌሎችም የጓሮ አትክልት ፍራፍሬ የምትታወቅ በጣም ምድራዊ ገነት ናት። በረሃ ላይ ማይታቸዋል በርካታ ኢንቨስትመንት አማራጮች ያሉ ነው። ስለዚህ እነዚህ ኢንቨስትመንት አማራጮች ለጋራ እንዲሆኑ ለእናንተም እንዲሆኑ ለከተማ ሰዎች ለኢትዮጵያ ሕዝብ እንዲሆን ሰፊውን ስራ እየሰራን ነው። ይሄ ነው ያለው ሁኔታ። በጣም እናመሰግናለን። ቀጣይ እንግዲህ ቡርጅን ለማልማት ለሚመጡ የተለያዩ ኢንቨስተሮች አጭር መልእክት የምታስተላልፈው? ቀጣይ እንግዲህ ወደ ቡርጅ ለሚመጡ የኢንቨስትመንት አልሚዎች የምናስተላልፈው መልእክት ምንድን ነው? በማድን ዘርፍ ማድን ወደ 8 አይነት የክልሉ ማድንና ኤነርጂ አጥንቶ ያገኘዋለ። በማድን ዘርፍ በጌጣጌጥ በከበሩ ማድናት የተለያዩ ማድናት አሉ። በእነሱ ዘርፍ ማልማት የሚፈልግ ኢንቨስተር ካለ እንዲሁም ደግሞ በግብርናው ዘርፍ ማልማት የሚፈልጉ ካሉ በሁሉም ዘርፍ ቡርጅ ላይ የሌለ የለም ብቻ ነው ብል ማጋነን አይሆንም። የሌለ ነገር የለም። በሁሉም ዘርፍ መጥተው አየሩ እንደምታዩት ምቹ ነው፣ አፈሩ ምቹ ነው፣ ሰው ምቹ ነው፣ ሁሉ ነገር ምቹ ነው። መጥቶ ቢሰሩ ቢያለሙ አትራፊ ይሆናሉ። ምክንያቱም ሰላም የሰፈነበት አካባቢው የውሃ የምንም ችግር የሌለበት ነው። ተፈጥሮ ሁሉን ነገር የለገሰው ስለሆነ እዚህ ቢመጡ በፍቅር እንደናንተ ተቀብለናቸው ኢትዮጵያን በአንድ ላይ ወደሚፈለገው ዓላማ ወደ እድገት እናሸጋግራለን ብዬ ነው የማስበው። በጣም እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ይህን ደግሞ ላፍ አድርገው ሚሊዮናዎች 50 ነጥባቸውን ወስደው 200 ነበሩ በርቀት ማትሄዱም ብለው በ50 ነጥብ አድርገዋል። አሁን የምጠይቃቸውን ጥያቄ የሚመልሱት ከሆነ 300 ሆነው እኩል ይሆናል። እንቀጥላለን። እንዴት ናችሁ? ደህና ናችሁ? 250 ለ300 ጥያቄ ቁጥር ምረጥልን። አምስት ከአዲስ አበባ ቡርጅ ዞን በኮንሶ መስመር ስንት ኪሎ ሜትር ነው? 556 556 ተመልካቾቻችን ከመዲናችን አዲስ አበባ እኛ ጋር ለማልማት እኛ ጋር ለመኖር እኛ ጋር ደስተኛ ለመሆን ከመጣችሁ 556 ኪሎ ሜትር ላፍ ብላችሁ መጣችሁ፣ ትንሽ በተናችሁ፣ ብዙ አጭዳችሁ የምትሄዱባት ቡርጅያችን ኖ ብለናል። የኪ ደንሳሽን እንታንቺ ብለናል። እንኳን ደህና መጣችሁ ማለት ነው። ጥያቄ ምረጡ። 11 ጥያቄ ቁጥር 11 ሶያማ ከተማ የቀድሞ ስያሜ ምን ይባላል? ሶያማ ማለትስ ምን ማለት ነው? ሶያማ ማለት በእንጨቱ ስያሜ ነው ስሙን ያገኘው። የእንጨት ስም ነው። ትልቅ ዋርካ ስም ሶያማ ይባላል። በሱ ስም ነው የተሰየመው። ከዚህ ቀደም በደር ይባል ነበር እዚህ አካባቢ። በደር በደር። ተመልካቾቻችን በጣም በትክክል መልሶታል። 50 ነጥብ 50 ነጥብ። እናመሰግናለን። ድንቅ ሀገሮች ነን። በድንቅ ሁኔታ እንቀጥላለን። የሚገርማችሁ የለምለም ዛፍ ነው። እኛ ጋር ብትመጡ ዙሪያዬን ጨምሮ የትም ቦታ ለምለም ነው። እኛ ቀድሞ በደር እንባላለን። የለምለም ዛፍ ስያሜ ይዘናል። ሶያማ ማለት ለምለም ዛፍ ነው። ውድ ተመልካቾቻችን ሼር ላይክ ሰብስክራይብ የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ ሃሽታግ ድንቅ ሀገር የአካባቢያችሁን ስም የተለየ ባህልና ታሪካችሁን ኮሜንት አድርጉ። በቡርጅ ዞን ከሚገኙ ማዕድናት ውስጥ ሶስቱን ጥቀስ። ማዕድናት አለ ምን የሌለናለን ተመልካቾች? ኑ ቡርጅን እናልማ። ቀጥል። የቡራ ቡርጅ ቦለቄ። እሺ፣ የቡራ ቡርጅ ቦለቄ። ቦለቄ ማዕድናት ውስጥ ነው ያልኩ።
ማዕድን ማዕድን እንደ ተመልካቾች የቡራቡር ጂ ቦለቅ ያለ 30 ሰከንድ አለ ማዕድን እሺ ማዕድን ክላላ ሃይክ ማዕድናት the time is up up እናንተ ጋር ልምጣ ትሞክሩታላችሁ የድንጋይ ከሰል የድንጋይ ከሰል እንግሊኛው ሳፋይር ሳፋይር እህ ሳፋይር ኖሮ ሳፋይር ሳፋይር ሶስተኛ ግራናይት ግራናይት አለ ግራናይት አንድ ሙክ አንድ ጨምርልኝ የከበሩ ድንጋይ ቡም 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 ተመልካቾቻችን በትክክል እኛ የጠየቅነው ማዕድን ነው ከመሬት ውስጥ የሚወጡ ማዕድን እንዴት ቦለቄ እንዴት ሃይክ ውድ ተመልካቾቻችን እንቀጥላለን እየተዝናናችሁ እንደሆነ ተስፋ አደርጋለሁ ለመወዳደር የምትፈልጉ ተወዳዳሪዎች በዚህ ስልክ ቁጥር ምርትና አገልግሎታችሁን እናስተዋውቀላችሁ እንደውም ለተለያዩ መረጃዎች ከፈለጋችሁ እኛን ለመጥራት የምትፈልጉ ክልሎች በዚህ ስልክ ቁጥር ደውሉልን ከች ከተፍ እንመጣለን 25 ነጥብ ለነሱ አመሰግናለሁ ያየ ቁጥር 13 ነው የቀረው የምስል ጥያቄ ነው ሞክሩ 50 ሰከንድ ማታ ነጃሺ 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 እብን ኢብራሂም እብን ኢብራሂም አልጋዚ አይደለም አይደለም አንዴ ብቻ 10 ሰከንድ ነው ያለ 10 ሰከንዳችን የከፋው የከፋው ንጉስ የከፋው ንጉስ የከፋው ንጉስ አይደለም ካውጦ ለቅድ አብዱላህ አብዱላህ አይ አብዱላህ ተመልካቾች ካኪ ዘርጆ ነው ካኪ ዘርጆ አረ ወዴት እየሄደ ነው ተመልካቾች ይፋት አልቋል አንድ ጥያቄ አጣ ካኪ ዘርጆ እኔ አላውቀውም አረ ለምን ያልፋቸው ከመከራችሁ ታገኛላችሁ ለቀብ ገኔ ሳይንኩ ተቀመከሩ ሞክሩ አዛበርም አብዱላህ ሳውዲ ላይ ምን በቀመጫለ የትኛውም ኢትዮጵያዊ ሄዶ እንዲሰር ሲሰግድ ማረፊያ የሚሆን ትልቅ ፎቅ የሰሩ ብቻኛው ንጉስ ናቸው ሳውዲ ላይ ሁሉም ወደ ሀጅ ሲሄድ ዛርፈው ዛሰግደው የትኛውም ኢትዮጵያዊ የሆነ ሙሚን ሊሰግድ ያመቻቹ ናቸው እኚህ ሰው እንዴት ያቀታቸው እኚህን አባት እኚህን ንጉስ እንዴት ያቀታቸው አመሰግናለሁ ሰዓታቸው ትልቁ እኚህ ንጉስ አባ ጅፋር ናቸው ጅማ አባ ጅፋር እኚህ ትልቅ ንጉስ ናቸው እሳቸው ያደረጉት በጣም ኢትዮጵያዊነትን ያስተሳሰሩልን አብሮነትን አንድነትን ዛሬ ላይ ለምናያት ትልቋ ኢትዮጵያ ብዙ ነገር ካሳረፉ ብዙ አሻራቸውን ከጣሉ ንጉስ አንድ አባታችን ናቸው አባ ጅፋርን በዚህ አጋጣሚ አላህ ይራማቸው ይላል እና መሰግናለን እንደው በቀጣይ በቡርጂ ዞን ውስጥ ያሉ የቱሪዝም መስህቦች ተደራሽ ለማድረግ እየተሰሩ ያሉ ስራዎች የምዳሱም አይማዳሱም ቅርሶች በዚህ ልክ አሉ አንዱ የባህላዊ ቤት አሰራራችን ነው የኦለቴ የሚባለው ውስጡ የተቻለ ሰዎች የሚያድሩበት ለከብት ለእንስሳትም ቦታ ተዘጋጀበት ከላይ ደግሞ ሰቀላ ደግሞ ከፍ ብሎ ሰው ላይ የሚያድርበት ከዛ ውጪ ፍለፊቱ አይተ ከሆነ የኤሳ
የሚባል የባህላችን ከእንጨት የሚሰራ ይሄ የቡርጂን አንድነት የሚያሳይ ነው። ማህበረሰብ በስምንት ክላስተር ነው የሚከፋፍለው። ኦልቾ ተብሎ የሚከፋፍል እንትን አለ። እነሱ በጋራ አንድነታቸው የሚያሳዩበት የተለያዩ ዛፎችን ቆርጦ አምጥቶ ዛፉን እዛ ላይ አስሮ የቡርጂን አንድነት አብሮነትን፣ አብሮ መጋመድን፣ አብሮ መቆየትን የሚያሳዩበት አንዱ ፌት ነው። ከዛ ውጪ እንግዲህ በተፈጥሮ ያሉ ጥቅጥቅ ደኖችም አሉ። በተለይ ወዮ ደን የሚባል በድኛ በኩል አላችሁም፣ እዛ ላችሁ የምታዩበት በጣም የተጠበቀ ጥብቅ ደን ነው። ሙሬ ተራራ ላይም እንደዚህ ቡርጂዎች የዛኔ በጥንት ጊዜ የኖሩበት አካባቢ ነው። ከዛ ውጭ ፏፏቴዎችም አሉ። ወጣቶች ከግርዝ ወጥቶ የሊቀቼ የሚባል ፏፏቴ እዛው ትር ቁስላቸውን የሚያጥቡበት የባህላዊ ቦታዎች አሉ። ከላሌ ሐይቅ እንግዲህ በተፈጥሮ ያገኘነው ሐይቅ ነው። ሰገን በረሃን አይተሃል። መሬቱ ዳቦ ነው። ወርቅ ከወርቅም በላይ ነው። ብዙ ምርት እዛ የጣልከው ሁሉ የሚበቅልበት አካባቢ ነው። ይህን ሐይቅ በተቻለ መጠን በቱሪዝም ዘርፉ ለእኛ ለአካባቢያችን ኢኮኖሚም ገቢ እንዲያስገኝ የጀመረው ስራዎች አሉ፣ ግን በቂ አይደሉም። እዛ መሰረተ ልማቱን ሟላት አለባቸው። አይተሃል፣ መንገድ በበቂ ሁኔታ የለም። እዛ ከወጣቶች ደግሞ ወርደው አሳ በደንብ ማምረት አለባቸው። ከዛም ከሐይቁ ሌሎች መስኖ ስራዎችንም ሰርተን እርሻውንም ሙዙንም ሽንኩርቱንም ለውዙንም እዛ አካባቢ በደንብ እናመርትበት ሰፊ ለኢንቨስትመንት ምቹ የሆነ አካባቢ ነው እና እነኚህን ይዘን በቀጣይ የምንሰራ ከሆነ አካባቢያችን በደንብ የምንለውጥበት ሁኔታ አለው። በዚህ አጋጣሚ ኢንቨስት የሚያደርጉ አካላትም ያው እኛ ጋር መጥተው ኢንቨስት ቢያደርጉ በእርሻውም በከተማ ልማቱም በቱሪዝሙም በተሻለ ሁኔታ ገቢ አግኝተው ህብረተሰባችንን መጥቀም እንደሚችሉ የቡርጂን ማህበረሰብ ቅድም ባልኩ ልክ አስተሳስረን በአካባቢ ልማት ማህበር ውስጥ አካትን ሁሉንም የተማረውንም ሀብት ያለውንም አቀናኝተን እዚህ አካባቢ በተሻለ ሁኔታ ኢንቨስት እንዲያደርጉ የማድረግ ስራ በሰፊው የጀመረው ስራ አለ እና በቀጣይ ትመጣ በዚህ ልክ አታገኝም። ብዙ እቅዶች አሉ ለማለት ነው። ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። አሁንም ያለነው ቡርጂ ዞን ላይ ነው። ብታምኑም ባታምኑም ቶያማ ከተማ ላይ ነው። አሁን የምንሄደው ወደ አራተኛ ዙር ውድድር ነው። እዚህ ቶያማ ከተማ ላይ መብላት ልንጀምር ነው። ሬዲ ናችሁ? ደህና ናችሁ? ይህን ምግብ ለጨረሰ ጨርሶ ላጠናቀቀ ባህላችን የባህል ምግባችን ይሄኛው ብቻ አይደለም፣ ሌላም ብዙ አለ። ካነቃችሁ ውሃ መጠጣት ትችላላችሁ፣ ማቆም ይቻላል። 50 ነጥብ ላሸነፈ ኤፍኤስኤም። ለመጀመር አንድ ሁለት ሶስት። እኩል ነው። ጭርስ ስላደረገ ጠንቀቅ ላደረገ ሰብሰብሰብ ይላል። ተመልካቾቻችን በዚህ ሳምንት በጣም ቻሌንጅ ነው እና ነከቺ ታውቀው ብለሽ ኦሎ ሰከ ላቀላይ ማይ ወንቱ ነከላንቱ ነው። ያዝ ተደርጎ ማፈስ ነበር። አልቻልሽም። ውድ ተመልካቾቻችን 50 ነጥብ ባለቤት ሆናለች። የ50 ነጥብ ባለቤት ሆናለች። አሁን ደግሞ ምን አመጣችሁልን? 50 ነጥቡን ታስቀንስና እያልሽ ነዋል። ለመጀመር አንድ ሁለት ሶስት። አቤት አቤት አቤት! አሙናም ወንድስ እኛ ጋር መጣችሁ የመጣጡት የባህላዊ ምግብ የለም። ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር ለእናንተ ልዩ ጊዜና ልዩ ዝግጅት እያቀረብን ነው። ትንቅንቁ እንደበዛ ነው። ዋው! ማድረግ ነበር
ዋው ዋው ስራሱን አይ ማንተ ራስን ብቻ ያያየ ብላ ውድ ተመልካቾቻችን በድጋሚ በዝረራ በዝረራ መጀነት ማግኝቷል 50 ነበራቸው 50ውንም አናስደግኛ እኔን ራስላችሁ ላይ አድርገውኝ ምን አለ እኔ በበላው እኮ ነው ያልኩኝ እኔ በበላው ነው ያልኩኝ ዋው ውድ ተመልካቾቻችን ቀድም ፍቅያችንን በሴቶች አየን አሁን ደግሞ በአከባቢው ባህል መሰረት ቡንዴ በመባል ባህላዊ ምግባችን ይታወቃል ኮሶ ሚሳለ ኢኮኖሚ ካሊ ላሌ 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 ላንዞ አጅባቡሩ ኦ ማሪ ማሪ ሳካና ማዶ ካራና ላሌ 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 ላንዞ አጅባቡሩ ኦ ጂቢ ጂቢ ሳካና ለምን አለ እግዚአብሔር ተመሰገደ ይሁን ስሜ ማለበል ስሜ ሰሽቡሩ ይባላል የቱሪዝም ፕሮሞሽን ባለሙያ ምን ይባላል የዚህ የሃይቁ ስም የካላሌ ሃይቅ ተብሎ የሚጠራ በተፈጥሮ መስህብ የተመዘገበ ከ2003 የሚገኘው የተፈጥሮአዊ መስህባችን ነው ማለት ነው ካላሌ ሃይቅ ምን ያክል ስፋት አለው በውስጡስ ምን አይነት አሳዎች ይገኛሉ እንግዲህ ካላሌ ሃይቅ ከዋና ዞን እስከዚህ እስከመጣን ድረስ 42 ኪሎ ሜትርን የሚይዝ ነውና እና በአጠቃላይ ጥልቀቱ 10 ሜትር ነው ርዝመቱ ደግሞ 24.56 ኪሎ ሜትር ሲሆን ስፋቱ በአጠቃላይ 1270 ሄክታር ውስጥ ተንጠልጥሎ የሚቀመጥ የሚገኝ መስህባችን ነው እንግዲህ አሳን ስንመለከት ወደ 6 አሳ አለ ሰባተኛ ደግሞ በጥናት ላይ የተገኛለ አሁን በጂ ላይ የሚገኘው የቆርሶ አሳ ተብሎ የሚጠቀስ አለ አይጠ ሞገጥ አለ ፓምፕሪስ አለ ነጭ አሳ አለ አምባዛ አለ እነዚህ የመሳሰሉ በዚህ ሃይቁ ውስጥ የሚገኙ ብዙሃን ቤቶች ሆናችሁ ማለት ነው። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። መጣችሁ ብርጂ ዞን ላይ ካላሌ ላይ ማልማት ለምትፈልጉ እኛ እንደዚህ ተንጣለለው ሃይቃችንን ለእናንተ ጀባ ብለናል። ወደ ጥያቄያችን ልወስዳችሁ ነው ፈጣኙ ጥያቄ አሁን የሚሆነው ጥያቄ ሁለት ወደረሪዎቻችን አሁን እንደምታዩት በተለያየ ሳይድ በተለያየ አንግል ቆመዋል እነዚህ ተወዳዳሪዎች ወደዚህ ነጮች ለፊት እየታዩ ነው ተመልካቾቻችን ጥያቄያችን የሚሆነው እሱ የሚስለውን እሷ መገመት አለባት እሷ የምትስለውን እሱ መገመት አለበት አንተ በጽሑፍ ነው የምታስቀምጠው አንተ በስዕል ነው የምታስቀምጠው አንቺ በስዕል ነው የምታስቀምጪው አንቺ በጽሑፍ ነው የምታስቀምጪው እሱ ምን ሊስል እንደምችል ማሰብ አለብሽ ለመታየ 30 ሰከንድ በደንብ ታያዩ የምትስሉት የቤት እንስሳ ነው ዙሩ ያልሰላችሁ ሳሉልን የምትጽፉ ጣፉልን ተመልካቾች ነፍሰ ጡር ድንቅ ሀገር ፕሮግራም በድንቅ ሁኔታ እንደቀጠለ ነው የደቡብ ኢትዮጵያ ክልልን ለማልማት የምትፈልጉ ኢንቨስተሮቻችን ኑ ደቡብ ኢትዮጵያን እናልማ 32 ነባር ብሔረሰቦችና 12 ዞኖች ያሏት የደቡብ ኢትዮጵያ ክልል ኑ እናልማ ኑ ኢንቨስት እናርግ እናመሰግናለን ሰዓት አልቋል ውድ ተመልካቾቻችን አሁን ደግሞ ምን ጀምረው ከዋናን ካያና ነው ዋናን ካያናዎች አሳየኝ እስቲ አሳይ ድመት ድመት
እርጉዝ ነች እግር የላት ማለት እንዲህ አይነት ድመት እንዲህ አይነት ድመት ይሄ ድመት ድመት ብላለች አንተ ጻፍከው ድመት በትክክል 100 ነጥብ ያሰጣቸዋል በድጋሚ እናመሰግናለን ሁድፈላ የናንተ ምን ሞናት አዛዩን ድመት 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 ቁጭ ብላለች አይደለ ቁጭ አለሽ ድመት ይሻላ ጺማም ነች በዛ ላይ ቺ ድሮኛ ቤት ነው አክራፊ ድመት ከሁለቱም ለሰእሉ ለድመቷ ስንት ሰጣላችሁ ለየትኛው ድመት ከፍተኛ ነጥብ ሰጣላችሁ ዩቲዩባችን ላይ ገብታችሁ ኮሜንት አድርጉ እናመሰግናለን 100 ነጥብ ለሚኒሞናዎች 100 ነጥብ ለሁለቱም 100 ነጥብ ተመልካቾች አሁን የምትስሉት ሳሊዎች የዱር እንተሳ ነው ምን እንደሚስል ደሞ መገመት የናንተ ፋንታ ነው 15 ሰከንድ ታዩ ምን ሊስል ይችላል ምን ሊስል ይችላልች ምን ሊስል ይችላል በቃ ዙሩ ዙሩ አንዳቹ መልስ አንዳቹ ስዕል የዱር እንተሳ አጥፍተ እንደገና ጻፍ እንካዩ የዱር እንተሳ በትክክል ከመጣ 100 ነጥብ ነው ምን ያክል እንናበባለን ምን ያክል አብረን እንሆናለን የሚለውን ለማሳየት እንቀጥለ ኒዋናት አዛዩን ምንድነው ያልሽው አንበሳ ዝንጀሮ ዝንጀሮ መሰለ አንበሳ ወይኔ ጉድ በላ አንበሳ ዝንጀሮ መሰለ ጉድ እኮ ነው ተመልካቾች ግን አንበሳሽ በቃ ውጭላ በይው አንበሳው ደና ውጭላ እንዲህ አይነት አንበሳ ተመልካቾች ጨው ጨው ሊቆለፈኩ ውጭላ ጨው ሊቆለፈለ እናመሰግናለን ዋናው ነገር ምን ያክል እንናበባለን ወደ ተመልካቾቻችን ዋናን ካያናው ሸሙ ምን ሳሉልን ምን ሳሉልን ምን ይችላል ብለሽ ገመትስ ምን ሳልክ አሳዩን ደረን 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 ምን ሳላችሁ አንበሳ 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 ተመልካቾቻችን 100 ነጥብ 100 ነጥብ አብዟል ግን ሽን ተመልካቾቼ አንበሳ ነው ጃርት ነው አንበሳ እህ ጃርት ነው ጃርት ነው አንበሳ ነው ሁሉ ሾ እኔ አንበሳ ሾ እኮ ነው የሚመስለው አንበሳ መቶ ነጥብ ይገባቸዋል ሞራል እናመሰግናለን እስቲ ስለዚህ ንገሪኝ ከምን ከምን ይሰራል ምንድን ነው የሚለውን ነገር አንደኛ ከፍቄ ነው ስሙ የሚባለው ከበቆሎ ድቄ ነው የሚሰራው ቡራቡርጄ ጎመን አንድ ላይ ተሰርቶ ያው ፍቄ ነው የሚባለው ቡራቡርጂ ዘይት ይገባበታል ይገባበታል ቃሪያ ሽንኩርትም ይገባበታል ቃሪያም ሽንኩርትም ዘይትም ይገባበታል አው ችግሬ ነው ይሄ ሩኬ ይባላል እሺ የሚሰራው ከስንዴ ነው የሚያገለግለው ብዙ ጊዜ ዘመድ ጥየቃ የታሰሩትን ጥየቃ ከ15 እስከ 20 ቀን ይቆያል አባቶቻችን ወደ እርሻ ሲሄዱ ዘመድ ጥየቃም ሲሄዱ የሚጠቀሙት የባህል ምግባችን ነው የኛውንስ ነግሪኛለሽ ይሄም ጎልጋ ነው ልክ እንደዚህ ዋው ከ15 እስከ 20 ቀን ይቆያል እንደ ስንቅ የሚጠቀሙት ነው ንገሪኝ ስለዚህኛው መጠጥ ያው ብርቃ ነው የሚባለው ብርቃ ነው የብርጂ ባህላችን መጠጥ ከምን ከምን ይሰራል የበቆሎ ዱቄት እሺ እንትም ተበክቶ ኩፍ ተደርጎ ትንሽ እንትን 2-3 ቀን ካደረ በኋላ በእንቁሮ ተደርጎ በብቅል ተደርጎ እሺ ይሰራ ነው ይሄም ቡንዴ ነው ቀድም እንዳልኩት በሽርክቱ ነው የሚፈጨው ግን ስቀቀል እሳ ኖርማሊ ኩርኩፋ ምሉታለ ከኩርኩፋ ሳይዙ ተለቅ ያለ ቡንዴ ይባላል ይሄ
شنكورت كاريا تمات كلهم بقى كوساكوس غومنوس مغبو مغب انتنوچ يتجمرو بتال متافط يا غراچن بي باهيل مغبنا ديناچو علل ديناناچو زابير بس عندنا كولت مرط كولت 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 يا برجي ما هبرسب بهلاي متداريا سرعات من يبالال مكرنو ويونا اي كموكراچو تزي ولتي نو مساطاچو ولت ادل عند عند بنو مساطاچو كدولاچو ادل اساطاچو شكر يلو هلو هلو اوه ندمنا لو سلام نو ك ايتوبيا بروكاستينج كوربوريشن اي تي في مزنايا شانل دنق هاغروش نن اشو طياكي لنطيقوت نبره اشو يا بورجي ماهبرسب باهلاوي متلاليا سرعات من يبالال باهلاوي متلاليا او باهلاوي بورجي بيرسب باهلاوي متادر وهم اگر بكلي اصادر سرعتو بشا سرعت بالا ايه በሻ በሻ ታደረክ ራስ ባላ በሻ አ በሻ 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 አይደለም እና መሰግናለን እሺ መመለስ እንችላለን እኛ መመለስ እንችላለን እኛ ነው ቦሎ እና እሺ ሰጋውልና ደውል ደስ ደውልላችሁ ወደ እናንተ ስልኩን አዙረው እንደ ጨረስ ሞክራላችሁ እሺ የብርጂ ማህበረሰብ ባህላዊ መተዳደሪያ ስርዓት ምን ይባላል ጋሪን ኦልቾ ይባላል ጋሪን ኦልቾ ይባላል ታክባይ ወንዘለት ምን አይነት ሰዎች ናቸው ሳደውሉ ሳደውሉ ነው በለገራችን ላይ 50 ነጥባቸው አፍሷል 100 ነበር የሚሰጣቸው እነሱ ቢመለሱ ነው ግን የሚሰጣቸው 50 የሰው ጥያቄ ስለመለሱ ነው የሚሰጣቸው ወደ ቀጣይ ጥያቄ የእናንተ ጥያቄ በቡርጂ ማህበረሰብ የአንድነት መገለጫ ምን ይባላል ከምን ይዘጋጃል ይመለሳል ሄሎ ብና ሄሎ አቤ እንደምን አሉ ለበረከት አቶ ማሙሽ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቲቪ የመዝናኛ ቻናል ድንቅ አገር ፕሮግራሞች ነው ውድድር ላይ ናቸው እሳቸው ጋር ደውልልና ያገኙታል ይመልሱልናል ብለው ነበር ጥያቄ ልጠይቆት እሺ በቡርጂ ማህበረሰብ የአንድነት መገለጫ ምን ይባላል ከምን ይዘጋጃል እሳ ይባላል ከምን ይዘጋጃል ከምን ይዘጋጃል ከተናዩ ነገር ከምን ስላለ እሺ ታጽድልክ ነው እ አረጋለ እሺ የሰጎን እንቁላል አለ ማለት ጥያቄውን ያዩ ነው የሚመስለው በጣም እናመሰግናለን በርሶ የተነሳ 100 ነጥብ አግኝቷል እናመሰግናለን ብዙ ነገር ይዘጋጃል ግን ሶስቱን ጥቀስልን ሶስቱን ኤስአይ ይባላል የሚዘጋጀው ከቀርካ ከጽድ ከሐረግ ከተለያዩ ነገሮች ይዘጋጃል ከዛው ጪ እንግዲህ ያካዩን ይብረሰብ ነው በጣም አመሰግናለሁ እናንተ ገብታችሁ ሁሉ ነገር ሰሩ ተባብራችኋል እነሱና አመሰግናለን የኢትዮጵያ ብሮድካስት ኮርፖሬሽንንም በጣም እናመሰግናለን እነሱ ምስጋና ይድረሳቸው ከዛው ጪ እንግዲህ እንዳያችሁት አገራችን ቡርጂ በጣም ድንቅ አካባቢ ነው ህዝቡም እንግዳ ተቀባይ ነው ካሁን በኋላ እናንተም ቤታችሁ ስለሆነ ተመላለሱና ስራችሁን ስሩ ለማትፈልጋለሁ አመሰግናለሁ እኔ በዚህ ጫጫስ ክብረት ይስጥልኝ ታዲያ ወደ ተወዳዳሪዎቹ ሄደን ውጤት ሰምተን ማን እንዳሸነፈ ለይተን በዛው እንሰነባበታለን መልካም ጊዜ መልካም ቆይታ አመሰግናለሁ ውድ ተመልካቾቻችን ድንቅ አገሮች በድንቅ ሁኔታ እንደቀጠልን ነው የትም ቦታ መተን ባህላችንን ታሪካችንን እናስተዋውቃለን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽፈት ቤት እናንተን ይጣራል ኑ ኢንቨስተር ኑ አብረንናል ማኑ ባብሮነት እንደግ ኑ አንድ እንሁን ደቡብ ኢትዮጵያ ለኛ አይደለም ለምስራቅ አፍሪካ ብሎም ለአፍሪካ ካሻም ላለም ይበቃት ሀብታላት ኑ ደቡብ ኢትዮጵያን እናልማ ዛሬ በነበረን ውድድር ተወዳዳሪዎች ለፍተዋል ወጥተዋል ወርደዋል
የልፋታቸውን ውጤት በስተመጨረሻም አግኝተዋል። በዚህ የተነሳ ዋና ጋያና ሻምፒዮን ሆኗል። እናመሰግናለን። ሰባት መቶ ሀያ አምስት ነጥብ አምጥተዋል። ስፖርታዊ ጨዋነት ነው፣ ተቃቀፉ። ሚኒሞና ለማሸነፍ የሚያበቃ ውጤትን ባያመጣም 550 ነጥብ አምጥቷል። በመቶ 75 ነጥብ ልዩነት አሸንፋቸዋል። Lale shelale oh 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 lale lake gawoyo awayayo lake gawoyo la era washaba aminta dala oh maganate oh chenina titarabo awayayo shi anabayo la era washaba oh oh.